የኢትዮጵያ መንግስት ትግራይ ውስጥ የተጠናጠል ያለምንም ቅድመ ሁኔታ ተኩስ አቁም አውጇል። በሌላ በኩልም ህወሓት መቀሌ መግባቱንና ከተማይቱን መቆጣጠሩን ማምሻውን ልሳኑ በሆነው ራዲዮ ድምጸ ውሳኔ ተናግሯል። የኢትዮጵያ መንግስት ማምሻውን ባወጣው በዚህ መግለጫ የትግራይ ክልልን ችግር በዘላቂነት ለመፍታት በኢትዮጵያውያንና በኢትዮጵያ ወዳጆች ሲቀርቡ የነበሩ የመፍትሄ ሀሳቦችን ሲያጤን መቆየቱንና የትግራይ ጊዜያዊ አስተዳደር በተከታታይ ያቀረበው ጥያቄ ከተለያየ አቅጣጫ መመልከቱን ጠቁሞ የጊዜያዊ አስተዳደሩን ጥያቄ በአዎንታዊነት መቀበሉን አስታውቋል። ጥያቄው ከመቅረቡ በፊት በተለያየ ጊዜ ከክልሉ ተወላጆች፣ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ውይይት የተደረገበት መሆኑን መግለጫው አመልክቶ በስድስተኛው ሀገራዊ ምርጫ የኢትዮጵያ ህዝብና ተፎካካሪ ፓርቲዎች ከመቼውም በላይ ለሀገራችን ሰላም የሰጡትን ልዩ ትኩረት ከግምት ውስጥ አስገብተዋል ነው ያለው። ባለፈው ዓመት የአንበጣ መንጋ በስፋት ያጠቃው ክልል መሆኑና የግብርና ሰብል ምርት በበቂ ሁኔታ አለማግኘቱን ያስታወሰው የኢትዮጵያ መንግስት መግለጫ ይህንን ክረምት ያለ እርሻ ስራ የሚያሳልፍ ከሆነ ለገበሬው በእንቅርት ላይ ጆሮ ደግፍ እንደሚሆንበትም አመልክቷል። መግለጫው በተጨማሪ በዘረዘራቸው ሌሎች ምክንያቶች ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተና በተናጠለ የተኩስ አቁም ከዛሬ ከሰኔ 21 2013 ጀምሮ መንግስት ማወጁን አስታውቋል። ሁሉም የፌዴራልና የክልል ሲቪልና ወታደራዊ ተቋማትም ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት ይህን የተኩስ አቁም እንዲያከብሩና እንዲያስከብሩ መታዘዛቸውንም መግለጫው አክሎ አመልክቷል። በጀነራል ሰዓረ መኮንን የሚጠየቀው ገዳያቸው 10 አለቃ መሳፍንት ጋቡ በእድሜ ልክ ጽኑ እስራት ተቀጣ። 10 አለቃ መሳፍንት በእድሜ ልክ እስራት እንዲቀጣ የወሰነው የፌዴራሉ ከፍተኛ ፍርድ ቤት 3ኛ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት ነው። ይሁንና ቅጣቱ እንደከበደ የሚገልጹ ተከሳሽም ይሁን በሞት መቀጣት ነበረበት የሚሉ የከሳሽ ወገኖች የፍርድ ቤቱን ውሳኔ አለመቀበላቸው ነው የተገለጸው። ሁለቱም አካላት የፌዴራሉን ጠቅላይ ፍርድ ቤት ይግባኝ እንደሚጠይቁ ለአሜሪካ ድምጽ ገልጠዋል። ኬኔዲ አባተ ዝርዝሩን ይዟል። ሰኔ 15 2011 ዓመተ ምህረት ከምሽቱ 3 ሰዓት ላይ የቀድሞውን የሀገር መከላከያ ሰራዊት ጠቅላይ ታማጆር ሹም ጀነራል ሰዓረ መኮንንና አብሯቸው የነበሩትን ጓደኛቸውን ሜጀር ጀነራል ገዛኢ አብራን በመግደል ወንጀል በጠቅላይ አቃቤ ሕግ ሲከሰስ የቆየው የ10 አለቃ መሳፍንት ጥጋቡ መኮንን በእድሜ ልክ ጽኑ እስራት እንዲቀጣ ተወስኗል። የቅጣት ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት 3ኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። 10 አለቃ መሳፍንት ጥጋቡ በግንቦት ወር 2011 ዓ.ም ወደ ጎንደር ከተማ በማቅናት ጠቅላይ አቃቤ ህግ የግድያ ወንጀሉ ጠንሳሽ እንደሆኑ በክሱ ከተከሳቸው ከብሪጋዴር ጀነራል አሳምነው ጽጌ ጋር ተገናኝቶ ተልእኮ ስለመቀበሉ ክሱ ያስረዳል። እናም ሰኔ 15 2011 ዓ.ም የአማራ ክልል ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንንና ሌሎች ሁለት የክልሉ ከፍተኛ አመራሮች ላይ በብሪጋዴር ጀነራል አሳምነው ጽጌ በተመራ ቡድን በባህር ዳር ከተማ የተፈጸመውን ግድያ ተከትሎ 10 አለቃ መሳፍንት በተሰጠው ተልእኮ መሰረት ጠቅላይ ታማዦር ሹም ጀነራል ሰዓረ መኮንንና ጓደኛቸው ብሪጋዴር ጀነራል ገዛኢ አበራን በሽጉጥ ገሏል ተብሎ መከሰሱ ይታወቃል። ጉዳዩን በመመርመር ግንቦት 27 2013 ዓ.ም ምረት በዋለው ችሎት የጥፋተኝነት ውሳኔ የሰጠው ፍርድ ቤቱ ዛሬ ሰኔ 21 2013 ዓ.ም ምረት በእድሜ ልክ እንዲታሰር በማለት የመጨረሻ ውሳኔውን አሳልፏል። ከ10 አለቃ መሳፍንት ጠበቆች አንዱ የሆኑት ጠበቃ ቃለ ክርስቶስ ጌትነት ታዲያ በተከሳሽ ወገን በዛሬው ችሎት ላይ አራት የቅጣት ማቅለያዎች መቅረባቸውን ገልጸው የቅጣት ማቅለያዎቹን የተቀበለው ፍርድ ቤቱ የሰጠው ውሳኔ ተገቢ እንዳልሆነ ተናግረዋል። አቃቤ ሕግ ተከሳሹ ላይ የሞት ፍርድ እንዲፈረድ ነበር የጠየቀው። እኛ ግን የወንጀል ሕግን መሰረት አድርገን መሟላት ያለባቸው አንድ ሰው ላይ የሞት ፍርድ ለመፈረድ አንድ ወንጀለኛ ላይ መሟላት ያለባቸው ነገሮች ውስጥ ምንም ማቅለያ ካልተገኘለት ነው በሚል የወንጀል ሕጉን መሰረት አድርገን የክርክር አቅርበን ነበር። እንዲሁም አራት የተለያዩ የቅጣት ማቅለያዎች አቅርበን ነበር። እነዚሁም ተከሳሽ የቤተሰብ አስተዳዳሪ መሆኑን፣ ከዚህ በፊት ምንም አይነት የወንጀል ሪከርድ ያልቀረበበት መሆኑ፣ ከድርጊቱ በኋላ ያለበትን የጤናውን ሁኔታ፣ እንዲሁም በሀገር መከላከያ ሰራዊት ውስጥ ሕዝብንና መንግስትን ሀገርን በማገልገል የከፈለውን ከግምት አስገብቶ አራት ማቅለያዎች እንዲቀርብ ነው ያቀረብ ነው። እኛ ባቀረብነው የቅጣት ማቅለያ መሰረት ሆኖ ሊቀጣ የሚችል የነበረው ከ15 ዓመት ከ18 ዓመት ባለው እርከን ውስጥ ነው የነበረው።
በሌላ በኩል ከሳሽ ጠቅላይ አቃቤ ሕግም በፍርድ ቤቱ ውሳኔ ቅሬታ እንደተሰማው አስታውቋል። በፌደራል ጠቅላይ አቃቤ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር ጄኔራል ተመስገን ላጲሶ ለቪኦኤ እንደገለጹት በተከሳሽ ላይ 3 የቅጣት ማክበጃዎች የቀረቡ ሲሆን 10 አለቃ መሳፍንት የተከሰሰበት ወንጀል በሞት የሚያስቀጣ መሆኑን አንስተዋል። እኛ እንደ አቃቤ ሕግ የጠየቅነው የተከሰሰበት የወንጀል ድንጋጌ ሁለት አማራጮች ናቸው ያሉት። የወንጀል ሕግ አንቀጽ 38 ነው ሁለት ላይ አንደኛ እድሜ ልክ ነው፣ ሁለተኛ የሞት ቅጣት ነው። ከነዚህ ሁለት ቅጣቶች እኛ ሞትን ነው ፍርድ ቤት እንዲቀጣ የጠየቅነው። ሞትን እንዲቀጣ ስንጠይቅ ሞት የሚያስቀጣ መስፈርቶችን አሟልቶ ስለተገኘ ያ ይህም ማለት ተከሳሽ እጅግ አደገኛ የሚባል ስለመሆኑና ድርጊቱም እጅግ ከባድ የሚባል ስለመሆኑ በፍርድ ቤት በክርክር ሂደት በማስረጃ የተረጋገጠ ሀቅ ስለሆነ ይህንንም ፍርድ ቤት አረጋግጦ ጥፋተኛ ነው ብሎ ብይን ስለሰጠው የሞት ቅጣት እንዲቀጣ ብለን ፍርድ ቤትን ጠይቀናል። ከባድነቱን ከመግለጽና ከማቅረብ ባለፈም 3 የቅጣት ማክበጃዎችን አቅርበናል። አንደኛው ተከሳሽ ወንጀሉን ያደረገው የተጣለበትን እምነት ወይም ኃላፊነት ያላግባብ በመገልገል ነው። ሁለተኛውም ከአማራ ክልል ላይ ይሄ ወንጀል እንዲፈጸም በሟች ጀነራል ዘሳምነው ጽጌ የተሰጣውን ተልእኮ ነው ተቀብሎ፣ ያ ማለት በስልምነት ነው ወንጀሉ የተደረገው። ሶስተኛ ማክበጃ የነበረው እንድጠብቀው የተሰጣውን የበላይ ኃላፊው ላይ በበላዩ ላይ ስለሆነ ይህን ሶስተኛ ማክበጃ ነው። እነዚህን አቅርበን ነው የሞት ቅጣት ጠይቀን የነበረው እንደ አቃቤ ተቋም። የፍርድ ቤቱ ውሳኔ ተገቢ እንዳልሆነ የገለጹት ሁለቱም አካላት ውሳኔውን እንደማይቀበሉ አስታውቀዋል። የተከሳሽ ጠበቃ ቃለ ክርስቶስ ጌትነት ጠቅላይ አቃቤ ሕግ የወንጀሉን ከባድነት በማስረዳት ውሳኔው ከቅጣት መመሪያ ውጭ እንዲሰጥ ፍርድ ቤቱን መጠየቁንና ፍርድ ቤቱም በዚሁ መሰረት ውሳኔ መስጠቱን በመቃወም ይግባኝ እንደሚያቀርቡ ነው የገለጹት። ውሳኔው ተገቢ ነው ብለን አናምንም። እኛ ጥፋተኝነቱን በሚመለከት ከዚህ በፊትም እንዳቀረብ ነው የተከሰሰበት ድንጋጌ ማስረጃ ስማ የሚደግፍ ብዙ ጠበቃዎች ነው የነበሩ። እነሱ እንዲታረሙ ጥፋተኝነቱን መሰረት አድርጎ ያሉትን ኦልሬዲ ይግባኙን እያዘጋጀን ነው። ከዛ ውጭ ቅጣቱንም በሚመለከት ፍርድ ቤቱ በቅጣት አወሳሰብ መመሪያው ቢሄድ ኖሮ ለተከሳሹ የሚጠቅም ነበረ። ነገር ግን ይሄኛውን ባለመከተል ከቅጣት አወሳሰብ መመሪያው ውጪ ነው ፍርድ ቤቱ ውሳኔውን የሰጠው እና ይህም ምክንያቱ ተገቢ ነው ብለን አናስብም። አንደኛ መፈንቅለ መንግስት አይደለም እንጂ ነው እንኳን ቢባል የህገ መንግስታዊ ስርዓቱን ለመጣን ነው ቢባል እንኳን ድርጊቱ በሟቾች ሞት በኋላ የተቋረጠና የቀረ ስለሆነ የደረሰው ጉዳት አጠቃላይ ሁኔታው ሲታይ አሁን ባለው ስል የእድሜ ልክ የሚያስወስን ነበር ብለን አናምንም። ይህም ከግምት አስገብተን በይግባኝ ጊዜ ይታረማል ብለን ነው የምናስበው። በፌዴራል ጠቅላይ አቃቤ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር ጄኔራል ተመስገን ላጲሶ የቅጣት መመሪያ ቁጥር 2/2006 በመጥቀስ እርከንና ደረጃ ያልወጣላቸው የወንጀል ድርጊቶች በመመሪያው መሰረት ውሳኔ ቢሰጥባቸው ተመጣጣኝና አስተማሪ ካልሆኑ ከመመሪያው በመውጣት የቅጣት ውሳኔ እንደሚተላለፍ አንስተዋል። በመሆኑም 10 አለቃ መሳፍንት ፈጽሟል ለተባለው የወንጀል ድርጊት ፍርድ ቤቱ ከመመሪያው ወጣ ብሎ ውሳኔ ቢሰጥም ውሳኔው ግን የሞት ቅጣት መሆን እንደነበረበት የሚያምነው አቃቤ ሕግ ይግባኝ ይጠይቃል ብለዋል። ፍርድ ቤት የመረጠው አማራጭ ትክክል አይደለም፣ በሞት ነው ሊቀጣ ይገባ የነበረው የሚል አረዳድና እምነት ነው ያለን። በዚህም መሰረት ይግባኝ የምናቀርብ ነው የሚሆነው። ምክንያቱም በወንጀል ሕጉ በ117ም ጭምር ፍርድ ቤቱ ሞትን ላለመቅጣት የተጠቀመበት ድንጋጌም ጭምር ሞት የሚቀጣው አንድ ሰው በሞት የሚቀጣው ምንም ስኖር ነው የሚለውን በግልጽ ነው የሚያስቀምጠው። ከነዚህ ውስጥ እጅግ በጣም ከባድ ወንጀሉ የተፈጸመ ወንጀል ፍጻሜ ያገኘ ከሆነ፣ እጅግ በጣም ከባድ ከሆነ፣ ወንጀለኛው በተለይ አደገኛ ከሆነ የሚሉ ነገሮች አሉ። በተከሳሽ ላይ ያቀረብነው ክስና ማስረጃዎቻችን በአግባቡ ይህንን ስላረጋገጡ አቃቤ ሕግ ተቋም የጠየቀውን ነው ሊወሰን ይገባ የነበረው የሚል እንደ ጠቅላይ አቃቤ ሕግ ክስ ወንጀሉ ሕገ መንግስታዊ ስርዓቱን በኃይል ለመናድና መፈንቅለ መንግስት ለመፈጸም ታስቦ የተከናወነ ነው። የመፈንቅለ መንግስት ጥንስሱ በአማራ ክልል ስለመጀመሩም የሚገልጸው አቃቤ ሕግ የክልሉን ከፍተኛ አመራሮች ቀጥሎም የሀገር መከላከያ ሰራዊት አመራሮችን በመግደልና ሰራዊቱን በመበተን ስልጣን ለመያዝ በብሪጋዴር ጄኔራል አሳምነው ጽጌ መሪነት ድርጊቱ ስለመፈጸሙ በክሱ አስታውቋል። እሺ በላይ ተፈናቃዮች ወደ መተከል ዞን ተመልሰዋል ሲል የቤንሻንጉል ጉሙዝ አደጋ ስጋት አመራር ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር አቶ ታረቀኝ
ታሲስ አንዳሉት ተፈናቃዮች ተመለሱት የጸጥታው ሁኔታ በመሻሻሉ ነው። በክልሉ 360 ሺህ በላይ የሚሆኑ ዜጎች ከቀያቸው ተፈናቅለው በሚቀርብላቸው ድጋፍ የሚኖሩ መሆናቸውንም አቶ ታረቀኝ ጨምረው ገልጠዋል። አኩር መልካ ዝርዝሩን ይዟል። የቤኒሻንጉል ጉሙዝ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ ከመተከል ዞን በ2012 አብዛኛዎቹ ተመልሰዋል ሲሉ ገልጸዋል። እነዚህ ተፈናቃዮች ሰፍረው ከነበረበት አማራ ክልል ወደ መተከል እንዲመለሱ የተደረገበትን ምክንያትም ኮሚሽነሩ አስረድተዋል። ከ2012 ጀምሮ ለሁለት አመታት እና ከዛ በላይ ጊዜ ከኛ ክልል ከመተከል ዞን 6ቱ ወረዳ ማለት ነው ወደ አማራ ክልል ራንችና ሳግኒ የሚባሉ ቦታዎች ላይ ተፈናቅለው እንደነበሩ ሲንገልጽ ነው የነበረው። እነዚህን ለማስመለስ ብዙ ጊዜ ጥረቶች ሲደረጉ ነው የነበረው። ብዙ ጊዜ አልተሳኩም ነበረ። እንደምታወቀው በጸጥታ ምክንያት ነው። አሁን ጸጥታው ስለተሻሻለ እና ማሻሻል እያሳየ ስለሆነ እነዚህ ዜጎች ወደ ቀያቸው ወደ አካባቢያቸው እንዲመለሱ ነው የተወሰነው። በተወሰነው መሰረት 50,350 አካባቢ የሚሆኑት ወደ አካባቢያቸው ወይም ወደ መተከል ዞን 6ቱም ወረዳዎች ላይ የተመለሱበት መሆኑን ነው ማለት ነው። ወደዚህ ለማስመጣት ብዙ ጊዜ ተሞክሮ ነበር፣ አልተሳካም ነበረ። አሁን መሳካቱን እንደ ትልቅ ውጤት ነው እያየን ያለ ነው። ስናመጣቸውም አካባቢያቸውን ያማከለ ቦታ ላይ ነው አቶ ታረቀኝ ተፈናቃዮቹ በመጠለያ ጣቢያ እንዲቆዩ መደረጋቸውን ጠቁመው ተፈናቃዮቹ ወደ ቤታቸው አለመግባታቸውን በተመለከተም ያሉታላቸው። ወደ ቤታቸው ወደ እያንዳንዳቸው ቤት ለምን አልገቡም ለምለው አሁንም ስራዎች የቀርበዋል። እዛ ከሚሆኑ ግን አካባቢያቸው ላይ ሆኑ ተቀበሆን ስራቸውንም መስራት ማሳቸውንም መስራት የሚችሉበት ቤታቸውንም መስራት እንዲችሉ ተደርጎ ነው ለጊዜ የተቀመጡት። ለስንት ጊዜ ይቀመጣሉ የምለው 5 ቀንም 10 ቀንም ብዙ ቀንም ሊሆን ይችላል። ግን የጸጥታ ሁኔታ ሲረጋጋ ሰዎች አካባቢያቸውን ፈትሹ የሰላም ሁኔታ የመጨረሻ መሻሻል ካሳየ ሰዎች በራሳቸው መመለስ ይችላሉ ተብሎ ስለተገመተ ለጊዜው ግን አንድ ቦታ ነው ማዕከል አድርገን እያስቀመጥናቸው። ኮሚሽነሩ ወቅቱ ክረምት ከመሆኑ ጋር ተያይዞ በመንገድ መሰረተ ልማት ችግር ሳቢያ ተፈናቃዮቹ ለምግብ እጥረት እንዳይጋለጡ የሶስት ወር ምግብ በአንድ ጊዜ ደርሶ በአቅራቢያቸው እንዲያገኙ እየተሰራ ነው ብለዋል። የጤናና ሌሎችም መሰረታዊ አገልግሎቶችን ለተፈናቃዮች ተደራሽ ለማድረግ ሰርተናል ያሉትን አቶ ታረቀኝ አብራርተዋል። ጸጥታውን ብቻ አይደለም የልማቱን ስራ፣ የጤናውን፣ የውሃውን፣ የሁሉንም ነገር አስፈላጊ የሆኑ ነገሮችን የሚከታተልና የሚቆጣጠር አቅጣጫን የሚሰጥና በዚህ ላይ እየሰራ ያለ ነው ኮማንድ ፖስት። ስለዚህ ሁሉም በዚህ ስር ስለሆነ የጤና ሁኔታ በጥሩ ሁኔታ በክላስተር ነው የምንመራ። አንድ እንደ ክልል ምግብነት የመሳሰሉትን በተመለከተ ድጋፎች በጥሩ ሁኔታ ነው እየተሰጠ ያለው። በቂ የሚባለው ነገር እንኳን አለ ባንል እንደ አንድ ተፈናቃይ ግን አስፈላጊ ነገሮች እየተሟሉ ናቸው የምለውን ነገር ለመጨመር ተፈናቃዮቹ መተከል ዞን ሙሉ በሙሉ ሰላም ሲሆን ወደ ቤታቸው ይመለሳሉ ሲሉ የተናገሩት አቶ ታረቀኝ እስከዛም ባሉበት መጠለያ አካባቢ ይሰራሉ ያሉትን ገልጸዋል። ካምፖቹ ይጠበቃሉ፣ የምግብ ሁኔታ ክትትል ይደረጋል። ተፈናቃዩም እዚህ አካባቢ ላይ ስራ መስራት አለበት። አስፈላጊ ይሄ የግብርና ማቴሪያሎች ይሟላላቸዋል። እዚህ አካባቢ የልማትን ስራ እንዲሰሩ ተደርጎ ከዚህ ጎን ለጎን ተያይዞ ደግሞ የጸጥታው ስራ ዴይሊ ይሰራል ማለት ነው። ወደ መተከል ዞን መመለሳቸው ከተጠቆመው ተፈናቃዮች መካከል በስልክ ለማናገር ያደረግኩት ጥረት ለአሁኑ አልተሳካም። የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩ አቶ ታረቀኝ ታሲሳ በክልሉ በተፈጥሮ ማለትም በጎርፍና ሌሎች ምክንያቶች እንዲሁም በጸጥታ ምክንያት ከቤት ንብረታቸው ተፈናቅለው የነበሩ ከ360 ሺህ በላይ ሰዎች በድጋፍ ይኖራሉ ብለዋል። በቤኒሻንጉል ጉሙዝ ክልል ባለፉት 2 ዓመታት ውስጥ በታጣቂዎች ጥቃት ብዙ ሲቪሎች መገደላቸውንና በመቶ ሺዎች የሚቆጠሩ መፈናቀላቸው ሲዘገብ ቆይቷል። ለአሜሪካ ድምፅ ናኮር መልካ ካምቦ። አማራ ክልል የተሳተፉ 19 ፓርቲዎች የምርጫውን ሂደት አስመልክቶ ያቀረቡትን ይመለከታል። አስቴር ምስጋናው ተከታዩን ከባህር ዳር አድርሳናለች። በአማራ ክልል 19 የፖለቲካ ፓርቲዎች ይንቀሳቀሳሉ። ፓርቲዎቹ የጋራ ምክር ቤትም አቋቁመዋል። ባለፈው ሳምንት በተካሄደው ሀገራዊ ምርጫ ደግሞ 18ቱ ተሳትፈዋል። በክልሉ የተካሄደው ምርጫ
ሁሉም የፖለቲካ ኃይሎች በነጻነት የተንቀሳቀሱበት እንደነበር ፓርቲዎቹ አስረድተዋል። በመርጫው ሂደት የተስተዋሉ ችግሮች ቢኖሩም በህዝብ ተሳትፎ በሰላም መጠናቀቁንም ያማራ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋውን አለምነ ዛሬ ለአሜሪካ ድምጽ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫውን ውጤት በይፋ እስከሚገልጽ ድረስ በትዕግስት ሁሉም የፖለቲካ ፓርቲዎች የሚጠብቁ መሆኑን ገልጸው የምርጫውን ውጤት በጸጋ እንደሚቀበሉና ያላቸውን ቅሬታም በህግ አግባብ ብቻ ለመፍታት እንደሚንቀሳቀሱ አቶ ተስፋውን ገልጸዋል። እንግዲህ የጋራ ምክር ቤቱ ምርጫ ሰላማዊ ነው ብሎ ነው ያሰበው። ሰልብ ሰላም መጠናቀቁን በከፍተኛ አድናቆት ገልጿል። ያ ማለት ከችግሮች የጸዱ ናቸው የሚል እምነት የለም። ችግሮች አሉ፣ በችግሮች ውስጥ ነው ያለፈው። ነገር ግን እነኛን ችግሮች እንዴት እንፈታለን ነው በህግ አግባብና በህግ አግባብ ሌሎችም ወደፊትም ችግሮች አይኖሩም ማለት አይቻልም፣ ሊኖሩ ይችላሉ። ነገር ግን ካለው ከተመዘገበው ሰላም ትልቅ ድል ስለሆነ ከዚህ ሰላም ማስቀጠል የጋራ ጉዳይ ስለሆነ ሰላም ሲኖር ነው ልንነጋገር የምንችለው። የሰላም ጉዳይ ላይ በጋራ መስራት እንዳለብን ተነጋግረናል። በዚህ ውጤት ውስጥ አሸናፊም ተሸናፊም ይኖራል፣ ችግሮችም አሉ። እነኛ ችግሮችም ልንፈታቸው የምንችል ኦን ዘ ቴብል እንደሆነ ነው እየተነጋገርን ያለ ነው። ሶ ችግሮችን ህጋዊ መስመር በማስያዝ አሁን በምርጫው ዕለት የተከሰቱ መጠነኛ ችግሮች አሉ። በአንጻራዊነት ጥሩ ነው፣ ሰላም ነው ብለን አድንቀናል። ነገር ግን ወደፊትም በምርጫ ውጤት መቀበልና ለመቀበል ላይ ችግር እንዳይኖር ህጋዊ አካልን መቀበል እንዳለብን ገልጸን፣ ችግሮች ካሉ ግን በህጋዊ እንድንሄድ ተነጋግረናል። ስለዚህ በዚህ በኩል እንፈታለን የሚል እምነት ነው ያለን። በሰላም ጉዳይ ላይ ሁሉም የፖለቲካ ፓርቲዎች በጋራ ለመስራት ስምምነት ላይ መድረሳቸውንም የጋራ ምክር ቤቱ አስታውቋል። በምርጫው ሂደት የተፈጠሩ ክስተቶችን የሚያጠና 5 አባላት ያሉት ኮሚቴ የተቋቋመ ሲሆን በቀጣይ ለሚካሄድ መድረክ ለሚይዙ አቋም መነሻ እንደሚደረግና ትምህርት የሚወሰድበት መሆኑን መግባባት ላይ ተደርሷል። ምክር ቤቱ ሰሞኑን ባካሄደው ስብሰባ 5 የአቋም መግለጫዎችን እንደወጣ ሰብሳቢው ገልጸዋል። ከአማራ ክልል ተመርጠው የፌዴራል ፓርላማ የሚገቡ የህዝብ ተወካዮች 138 ናቸው። ባለፈው ሰኞ በተካሄደው ምርጫ ከነዚህ የፌዴራል ፓርላማ መቀመጫዎች ማን ስንት እንዳሸነፈ እስካሁን በይፋ የተገለጸ ውጤት የለም። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው። ጉዞው እንግዲህ ፈጣጣ ሚሄድ ነው፣ ደህና ነው። በአጭር ጊዜ ውስጥ በርካታ ቦታዎች መዘዋወር ነበረብህ። በስልክ ቀጥታ ስንነጋገር ይሄ የመጀመሪያው ነው። በእርግጥ የምርጫውን ሂደት የሚያሳዩ ወቅታዊ የሆኑ ዘገባዎችን በየሰዓቱ ካለህበት ቦታ ታደርሰን ነበር። አሁን እንግዲህ ቀደም ብዬ በመግቢያ እንዳስተዋወቅኩት የሰሞኑን ውሎህ ማይካድራና ሁመራ አካባቢ ነበር። እስኪ ደረጀ፣ ይሄ ጦርነት የተካሄደበት ብዙዎች የተገደሉበትና እልቂት የደረሰበት አካባቢ መሆኑ በተደጋጋሚ ተዘግቧል። የአዋሳው ዘጋቢያችን ዮናታን ዘብዲዮስም በጊዜ ወደ አካባቢው ተጉዞ ዘግቦ ነበር። አሁን ያለው ሁኔታ ምን ይመስላል? ምታየው የጸጥታ ሁኔታ ምን ይመስላል? ተረጋግቷል? ስለ እሱ በምትነግረን ብንጀምር። እንግዲህ አሉላ፣ ያው እንደምታውቀው ወደ ኢትዮጵያ የመጣሁት በዚህ በምርጫው እና በምርጫው ሂደት ውስጥ ያሉትና በምርጫ ሂደት ውስጥ የሌሉ ሰዎች በምን ሁኔታ ላይ እንዳሉ ለመከታተል ነው። በዚያ መሰረት አሁን እንግዲህ ሁመራ፣ ዳንሻ፣ ማይካድራ አካባቢዎች ነው ተዘዋውሬ የተመለከትኩት። በእነዚህ አካባቢዎች የጸጥታው ሁኔታ ደህና ይመስላል። እኔ እንዳየሁት እንግዲህ ስንጓዝ ምንም ከጎንደር ወደዛ መጥተን ነው ወጣ ነው እና ምንም ችግር አላስተዋልንም። በዛም ደግሞ የጸጥታ ኃላፊዎችንም ወደፊት በስፋት አቀርበዋለሁ አነጋግረናል፣ በአካባቢ ያሉትን የጸጥታ ኃላፊዎች። በዛ መሰረት እንግዲህ ምንም ችግር እንደሌለ ነው እየተነገረኝ እና ነዋሪዎችንም አነጋግሬያለሁ። ያ ማለት ያው ስጋት አይኖርም ማለት አይደለም፣ ስጋቱ አለ፣ ግን በጸጥታ ረገድ ምንም ችግር አላስተዋልኩም። መልካም ደረጀ፣ አካባቢውን ተዘዋውረህ እንደተመለከትክ ገልጸህልናል። ምንም እንኳን በምርጫው ሳቢያ ስለ ምርጫው በሚል ብቻ ብትጓዝ ዋና ጉዳይ ምርጫውን የተመለከተም ቢሆን ያሉ ነገሮችን የመመልከት እድል ይኖርሃልና ምን አየ? ምን ገጠመ? ምን ተመለከት? ምንድን ነው ያየሁት? በተለይ እነዚህ በተነሳው ግጭት ወይም ጦርነት ሳቢያ ስማቸው ጎልቶ ይጠራ የነበሩ አካባቢዎች እነ ሁመራ፣ ዳንሻ፣ ማይካድራ የተባሉ አካባቢዎች ተዘዋውሬ እየተመለከትኩት እንደየ አገሮቹ እንደየ ከተሞቹ የተለያየ ነው። ለምሳሌ ዳንሻ በጣም ወደ ሰላማዊ ወደ ቀድሞ ቦታ የተመለሰ ነው የሚመስለው። ማይካድራም ከዳንሻ በተሻለ ሁኔታ የተረጋጋ ሰላማዊ እንቅስቃሴዎች ሲካሄዱ ተመልክቻለሁ። ሁመራ ግን ያየሁት ትንሽ የተለየ ነው። ሁመራ
ከፊል ገጽታዋ በጣም ዝም ያለ ሆኖ ነው ያየሁት። ቤቶች ተዘጋግተዋል። በጅምር የነበሩ ህንጻዎችም ነበሩ እንደቆሙ ይታያሉ። በጣም በጣም ሰፊ አካባቢን እየያዙ እና እንግዲህ አዳዲስ ግንባታዎች የነበሩባቸው አካባቢዎች ናቸው። ሁመራ ውስጥ እነዛ ጸጥታ የሰፈነባቸው አንዳንድ እዛ አካባቢ ያሉት ውስጥ ቤቶቹ እንደተቆለፉ፣ አንዳንዶቹም እንዲሁ እንደተከፈቱ ያሉ ቦታ ተመልክቻለሁኝ። ከዛ ውጪ ነዋሪዎቹ እንደነገሩኝ የሁመራ ነዋሪዎች መደበኛ እንቅስቃሴያቸውን እየመሩ ይገኛሉ። ከዛ ውጪ የመሰረተ ልማት ችግሮች እንዳሉ ለምሳሌ የመብራት የለም፣ ውሃ የለም፣ ኔትወርክ ችግር ኔራሲ አንዳንድ ለሁለት ለሶስት ቀን ምንም አይነት ግንኙነት አልነበረኝም እና ያንን አስተውያለሁኝ። አስተዳደራዊ መዋቅሮችም ገና በደንብ አልተዘረጉም። ትምህርት ቤቶች አልተከፈቱም። የፍትህ ተቋማት ገና ናቸው እና አንዳንድ ብዙ ስራዎችን የሚጠይቁ ሁኔታዎች እያየሁ ነው። በአንጻሩም ሁመራ ወጣ ብለው ባሉ አካባቢዎች ላይ የሰፋፊ የእርሻ ቦታዎች አሉ። አንዳንድ የእርሻ ቦታዎች እንደገና ለመጀመር መሬቱን ሲያለሰልሱ፣ ለእርሻ ለሰብል ዝግጁ ሲያደርጉ ተመልክቻለሁ። ምክንያቱም የአካባቢ የሚታወቁ አብዛኞቹ ያነጋገርኳቸው በአካባቢ የሚኖሩት በንግድና አብዛኛው ደግሞ በግብርና ሙያ የሚተዳደሩ ናቸው። መልካም ደረጀ፣ እንግዲህ እንደነገርከን በግጭት ውስጥ ተውጦ የነበረ በተለይ በሁመራ የተመለከትከው ገና በማገገም ላይ ያለ መሰረተ ልማት በሙሉ ተሟልቶ እንቅስቃሴ የሌለበት የስልክ መስመሮች፣ ሌሎችም ግንኙነቶች ያንሃል ሙሉ በሙሉ ያልተሟሉበት መሆኑን ገና ከግጭት ውስጥ በመውጣት ላይ ያለ አካባቢ መሆኑን ነው የጠቆምከው። ሌሎችስ እንደው ሊነገሩ የሚችሉ ከህብረተሰብ እንቅስቃሴ ጋር በአካባቢው ግጭት በነበረ ጊዜ ሰዎች ከአንዱ ወደ ሌላው ቦታ እንዲሄዱ እንዲፈናቀሉ የተገደዱ ካሉ አሁን ምን ይመስላል? የሰዎችን እንቅስቃሴ በተመለከተ እንግዲህ ሰዎችን ሁኔታ በተመለከተ እግረ መንገዴ ወደ ማይካድራ ሄጄ የነበረ ማይካድራ ያው ከሁመራ ወጣ ብላ ያለች ከተማ ናት። 130 ኪሎ ሜትር ይመስለኛል። እና እዛ በፊት ችግር የደረሰባቸው ሰዎች በተለይ አባቶቻቸውን ያጡ፣ ባሎቻቸውን ያጡ፣ ወንድሞቻቸውን ያጡ፣ ቤተሰቦቻቸውን ያጡትን ሰዎች ተዘዋውሬ አነጋግሬያለሁ። እነሱ አሁንም ችግር ላይ እንደሆኑ ብዙዎቹ በባለቤቶቻቸው ነበረ የሚተዳደሩት ምንም መተዳደሪያ እንደሌላቸው እና ችግር ላይ መኖራቸውን አሁንም እዛ መጥቶ ያነጋገራቸውም ሆነ እርዳታ ሊያደርግላቸው የሞከረ አካል አለመኖሩን አጫውተውኛል። ቅድም ደግሞ እንዳልኩህ ሌሎች አካባቢውን ጥለው እንግዲህ ወደፊት የምናነጋግራቸው ሊሆን ይችላል ቤታቸውን እንደዘጉ የወጡ የተሰደዱ ደግሞ በሌላኛው በኩል በሁመራ በተለይ ሁመራ ከተማ ውስጥ ነው እሱን ብዙ ያየሁት። እነሱም አሉ። ሌላ ለየት ያለ ያየሁት ነገር ባለፈው 15 ቀን ሆኗቸዋል እንደሚመስለኝ ከሱዳን ወደ ኢትዮጵያ የተመለሱ ማለት በዚህኛው ግጭት የተሰደዱ ሳይሆን ቀደም ሲል በተለያየ ሁኔታ ወደ ሱዳን ተሰደው የነበሩ ሰዎች ተመልሰው ወደ አካባቢያቸው እየገቡ መሆናቸውን አግኝቼ ቃለመጠይቅ አድርጌላቸዋለሁ። አስተባባሪዎቹን እንዲሁ አነጋግሬያለሁ እና እነዚህ በተለይ ወልቃይት ጠገዴ ጠለምት ነዋሪዎች የነበሩ ምንም ጥያቄ በማቅረባችን ቀደም ሲል በነበረው ስርዓት ወይ አስተዳደር በደል የደረሰብን ሱዳን ስንከራተት የኖርን ነበር ያሉ ሰዎች ናቸው። እነሱም አግኝቼ አነጋግሬያለሁ እና እነሱም እንዲሁ ከሱዳን በመንግስት አይደለም የመጡት እነዚህ ሰዎች እና እነዚህ ሰዎች በመንግስት አይደለም የመጡት እንግዲህ በራሳቸው እና ውጭ ባሉ ኢትዮጵያውያን አስተባባሪዎች በተለይ እነሱ አማካኝነት ነው የመጡት እና ይሄ ነው እንግዲህ ያለው አሉላ። በመንግስት ሌላውን ወደፊት አንዳንድ ነገሮችንም አጣራት እና ያናቸውን የጠበቁ ማድረግ ስላለብን ሰዎችን ማነጋገር በኃላፊዎችን ማነጋገር ይኖርብኛል። በዚያ ምክንያት እንግዲህ ሙሉ ሪፖርት ሰሞኑን አቅርባለሁ። መልካም ደረጀ፣ በርከት ያሉ ጉዳዮችን ነው በአጭር ጊዜ ውስጥ የተመለከትከው። እንዳልከው ከተመለስክ በኋላ የሚመለከታቸውን ባለስልጣናት አነጋግረህ ተጨማሪ ዘገባዎችን ታደርሰናለህ። አይናችን ጆሮአችን ሆነህ በተለያዩ ቦታዎች ተዘዋውረህ ለምታቀርባቸው ዜናዎች፣ ትኩስ ዘገባዎች እናመሰግናለን።